ሰላም ጤና ይስጥልን የተከበራችሁ የሸገር ዲጂታል ተመልካቾቻችን የለቱ ዜናዎች ይዘን ቀርበናል ቆይታችሁ ከኛ ጋር ይሁን ከድምጻዊ ሀጫሉ ሁንዴሳ ግድያ በኋላ ከተከሰተው አለመረጋጋት ጋር በተያያዘ ከሁለት ሳምንታት በፊት በፖሊስ ቁጥጥር ስር የዋሉት የአቶ ጆዋር መሐመድን ጉዳይ በተመለከተው ፍርድ ቤት ተጨማሪ 14 ቀናት የምርመራ ጊዜ ለፖሊስ ፈቀደ። አቶ ጆዋር መሐመድ በትላንትናው ዕለት ፍርድ ቤት ይቀርቡ ሲሆን ፍርድ ቤቱ በአቶ ጆዋር መዝገብ ፖሊስ የጠየቀውን 14 ቀን የምርመራ ጊዜ ፈቅዷል። የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ተረኛ ችሎት የአቶ ጆዋር መሐመድንና ግብረ አበሮቹ ናቸው የተባሉ 9 ግለሰቦች እንዲሁም የአቶ በቀለ ገርባና የአቶ እስክንድር ነጋ 4 የምርመራ መዝገቦችን መመልከቱን ኤቢሲ ዘግቧል። የፌደራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የምርመራ ቡድን በአራቱም የምርመራ መዝገቦች ያከናወናቸውን የምርመራ ተግባራት ለፍርድ ቤቱ አቅርቧል። ፍርድ ቤቱ የሁለቱን ወገን ክርክር ካደመጠ በኋላ በአቶ ጆዋር መዝገብ ፖሊስ የጠየቀውን 14 ቀን የምርመራ ጊዜ ሲፈቅድ ግብረ አበሮቹ ናቸው የተባሉ 9 ግለሰቦች ላይ የ12 ቀን የምርመራ ጊዜ ፈቅዷል። ፍርድ ቤቱ በተጨማሪም በአቶ በቀለ ገርባ ላይ 11 ቀን ተጨማሪ ምርመራ ጊዜ መፍቀዱ ተገልጿል። በተያያዘ መረጃ ከሁለት ሳምንታት በፊት በፖሊስ ቁጥጥር ስር የዋሉት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋን በተመለከተ ፖሊስ ምርመራውን ለማጠናቀቅ የጠየቀው ተጨማሪ ቀን ፍርድ ቤት ፈቅዶለታል። በትላንትናው ዕለት ፍርድ ቤት የቀረቡት አቶ እስክንድር ነጋ የብሔርና የሃይማኖት ግጭት እንዲፈጠር ወጣቶችን በማደራጀት ገንዘብና የተለያዩ ድጋፎችን አድርገዋል የሚል ክስ እንደቀረበባቸው ጠበቃቸው አቶ ሄኖክ አክሊሉ ለቢቢሲ ገልጸዋል። በዚህም ከፍተኛ መጠን ያለው ውድመት በንብረት ላይ እንዲሁም በሰዎች ህይወትና በአካል ላይ ጉዳት እንዲደርስ አድርገዋል የሚል ክስ በፖሊስ መቅረቡን ጠበቃው ጠቅሰዋል። ጉዳያቸው በፌደራል የመጀመሪያ አራዳ ምድብ ችሎት የሚታይ ቢሆንም ለደህንነት ሲባል ችሎቱ ልደታ በሚገኘው ፍርድ ቤት እንደተሰየመ የተናገሩት አቶ ሄኖክ ፖሊስ 20 ምስክሮችን ማድመጡን እንዲሁም የኤሌክትሮኒክስ ማስረጃዎችን እየመረመረ መሆኑን ለፍርድ ቤቱ አስረድቷል ብለዋል። ይህንንም ተከትሎ ፖሊስ እስካሁን ያከናወናቸውን መረጃ የማሰባሰብና ምርመራ የማካሄድ ስራዎችን እያከናወነ መሆኑን አመላክቶ ቀሩኝ የሚላቸው ማስረጃዎችን ለማሰባሰብ ተጨማሪ ጊዜ እንዲሰጠው ፍርድ ቤቱን መጠየቁ ነው የተነገረው። በመሆኑም ፍርድ ቤቱ በቀረበው ተቃውሞ ላይ በሰጠው ምላሽ ምንም እንኳን ፖሊስ ማስረጃ አግኝቻለሁ ቢልም ምርመራው አልቋል ብሎ ስለማያምን ተጨማሪ 13 የምርመራ ቀናት መስጠቱ አስፈላጊ ነው በማለት ለሐምሌ 22 ተለዋጭ ቀጠሮ ሰጥቷል ተብሏል። በሌላ መረጃ የትግራይ ምክር ቤት 5 የምርጫ ኮሚሽን አመራሮችን ሹመት አጸደቀ። የትግራይ የህዝብ ተወካዮች ምክር ቤት በትላንትናው ዕለት ባካሄደው አስቸኳይ ስብሰባ ነሐሴ መጨረሻ ላይ ይካሄዳል ለተባለው 6ኛ ክልላዊ ምርጫ የሚያስፈጽሙ የምርጫ ኮሚሽን አመራሮች ሹመትን ሰጥቷል። በዚህም መሰረት አቶ ሙሉ ወርቅ ኪዳነ ማርያም የኮሚሽኑ ኮሚሽነር ሆነው ሲሾሙ፣ ወይዘሮ ጽጌሬዳ ዲበኩሉ ደግሞ ምክትል ሆነዋል። አቶ መረሳ ጸሐዬ፣ አቶ መሐመድ ሰኢድ ሀጎስና ዶክተር ጸጋ ብርሃነ ደግሞ የኮሚሽኑ የስራ አመራር በመሆን ተመርጠዋል። በትግራይ በሚካሄደው ክልላዊ ምርጫ ገዢው ድርጅት ህወሓትን ጨምሮ ሌሎች በክልሉ የሚንቀሳቀሱ ተፎካካሪ ፓርቲዎች እንደሚሳተፉም ይጠበቃል። ምርጫ ቦርድ ሀገራዊ ምርጫ ላልተወሰነ ጊዜ እንዲራዘም መወሰኑን በመግለጽ ማስፈጸም እንደማይችል መግለጹን ተከትሎ ክልሉ የራሱን ኮሚሽን ለማቋቋም ሲንቀሳቀስ ነበር። ከባለፈው ሳምንት ቅዳሜ እስከ ማክሰኞ ድረስም ከተለያዩ የህብረተሰብ ክፍሎች የኮሚሽኑ አባላት ይሆናሉ የተባሉ ሰዎች ሲጠቆሙ ቆይተዋል። ከተጠቆሙት 776 ሰዎች መካከል 10 ተመርጠውም በትላንትናው ዕለት ከክልሉ ምክትል ርዕሰ መስተዳደር ጋር 3 የተቃዋሚ ፖለቲካ ፓርቲዎች ተቀምጠው 10 ግለሰቦችን ለኮሚሽነሩ የቦርድ አባልነት በእጩነት መርጠዋል። በትግራይ ክልል በሚካሄደው ቀጣይ ምርጫ ህወሓትን ጨምሮ 3 ፓርቲዎች እንደሚሳተፉ የታወቀ ሲሆን አረናና ትግራይ ዲሞክራሲያዊ ፓርቲ ግን እንደማይሳተፉ አስታውቀዋል። በትግራይ ክልል በምርጫ ለመሳተፍ እየተዘጋጁ ከሚገኙ ተቃዋሚ ፓርቲዎች መካከልም ሳልሳይ ወያነ፣ የትግራይ ብሔራዊ ሸንጎና ውናት የተባሉ ፓርቲዎች ይገኙበታል ተብሏል። በሌላ መረጃ የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ አባል የሆኑት ወይዘሮ ሂሩት በትላንትናው ዕለት ፍርድ ቤት ቀርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ አባልና
የሙያ ማህበራት ተጠሪ ሂሩት ክፍሌ መታሰራቸውን ያስታወቀው ፓርቲው በትላንትናው ዕለት ረፋድ ላይ የፌደራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የቀጠሮ ችሎት መቅረባቸውንም ገልጿል። ፖሊስ ሰኔ 23 ቀን 2012 ዓ.ም አዲስ አበባ ከተማ ውስጥ ሁከት እንዲከሰት አስተባብሯል ብዬ ጠርጥሬያቸዋል ነው ብሏል። ተጨማሪ ምርመራ ለማድረግም የሰው ምስክሮችን ለመስማትና የተያዙ ኤሌክትሮኒክስ መገልገያዎችን ለመመርመር ተጨማሪ 14 ቀናት ጠይቆ 10 ቀን ተፈቅዶለታል ነው የተባለው። ሂሩት በቤተሰብ የመጎብኘት ህገ መንግስታዊ መብታቸው እንዲከበርና አልባሳትና ምግብ እንዲገባላቸው ትዕዛዝ ሰጥቶ የነበረ ቢሆንም ፖሊስ ትዕዛዙን ለመፈጸም እስካሁን ፈቃደኛ አልሆነም ሲል ፓርቲው አክሎ ገልጿል። በኢትዮጵያ በኮቪድ-19 የተያዙ ሰዎች ቁጥር 8803 ደርሷል። በትላንትናው ዕለት በተደረገ 6911 የላብራቶሪ ምርመራ 328 ሰዎች የኮሮና ቫይረስ እንደተገኘባቸውና የሁለት ሰዎች ህይወት ማለፉን የጤና ሚኒስቴር አስታውቋል። በቫይረሱ የተያዙት እነዚህ ሰዎች 250ዎቹ ከአዲስ አበባ፣ 27 ሰዎች ከጋምቤላ ክልል፣ 15 ሰዎች ከኦሮሚያ ክልል፣ 13 ሰዎች ከትግራይ ክልል፣ 8 ሰዎች ከአፋር ክልል፣ 5 ሰዎች ከድሬዳዋ ክልል፣ 5 ሰዎች ከሶማሌ ክልል፣ 3 ሰዎች ከሲዳማ ክልል፣ 1 ሰው ከቤንሻንጉል ጉምዝ እንዲሁም 1 ሰው ከአማራ ክልል ናቸው። በአጠቃላይም በኢትዮጵያ በቫይረስ የተያዙ ሰዎች ቁጥር 8803 የደረሰ ሲሆን እጅግ በሚያሳዝን ሁኔታ በአጠቃላይ በቫይረሱ ህይወታቸው ያለፈ ሰዎች ቁጥር ደግሞ 150 ደርሷል ነው የተባለው። በትላንትናው ዕለትም 46 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ ከበሽታ ያገገሙ ሰዎች ቁጥር 4814 መድረሱን የጤና ሚኒስቴር አስታውቋል። በሌላ መረጃ ባለፉት 4 ወራት ለታላቁ ህዳሴ ግድብ ከ190 ሚሊዮን ብር በላይ መሰብሰቡ ተገለጸ። ባለፉት 4 ወራት ለታላቁ ኢትዮጵያ ህዳሴ ግድብ ግንባታ ከ190 ሚሊዮን ብር በላይ ገቢ መሰባሰቡን የግድብ ህዝባዊ አስተባባሪ ምክር ቤት ጽህፈት ቤት አስታወቀ። በዚህም ህብረተሰቡ ለግድቡ ግንባታ የሚያደርገውን ድጋፍና አስተዋጽኦ አጠናክሮ መቀጠሉን የምክር ቤቱ ጽህፈት ቤት ለህዝብ ግንኙነት ኃላፊ አቶ ኃይሉ አብርሃም ተናግረዋል። ግድቡን ለማገባደድ የሚደረገውን ጥረት በማገዝ ረገድ የህብረተሰቡ ተሳትፎ ከጊዜ ወደ ጊዜ እየጨመረ መምጣቱንም አስረድተዋል። ለዚህም የ8100 ተሳትፎ አንዱ ማሳያ ነው ያሉት ኃላፊው የሰኔ ወር ሪፖርትን ሳይጨምር ከ8100 ከቦንድና ከስጦታ 668 ሚሊዮን ብር በላይ ገቢ መሰባሰቡን አመላክተዋል። የኮሮና ቫይረስ በሀገራችን ከተከሰተ ወዲህ ብቻ ደግሞ ከ190 ሚሊዮን ብር በላይ ገቢ መሰባሰቡን አቶ ኃይሉ አስታውቀዋል። ምክር ቤቱ የቫይረሱ ስርጭት ያስከተለው ክልከላ ባቀደው ልክ ለመንቀሳቀስ እንዳላስቻለውም ጠቁሟል። ይሁን እንጂ ህብረተሰቡ በ8100 ላይ በመሳተፍ ቦንድ በመግዛትና ስጦታ በመስጠት ግድቡን በመደገፍ ላይ እንደሚገኝ ኃላፊው ተናግረዋል። ኢትዮጵያውያን ስደተኞች በየመን ችግር ላይ መሆናቸው ተገለጸ። በአስር ሺዎች የሚቆጠሩ ስደተኞች በየመን እንቅስቃሴያቸው ተገድቦ በችግር ላይ መሆናቸውን የተባበሩት መንግስታት የስደተኞች ድርጅት አስታውቋል። ከነዚህ መካከል አብዛኛዎቹ ኢትዮጵያውያን መሆናቸውም ተገልጿል። ዓለም አቀፉ የስደተኞች ድርጅት እንዳለው ባለስልጣናት ቢያንስ 14500 የሚሆኑ ኢትዮጵያውያን ስደተኞችን መሰረታዊ የጤናና የንጹህ አገልግሎት በማያገኙበት ሁኔታ እንቅስቃሴያቸው ተገድቦ በከፋ ችግር ላይ እንዲወድቁ አድርገዋቸዋል። አገሪቷ በወረርሽኙ ሳቢያ ድንበሮቿን በመዝጋቷ ስደተኞቹ ያለፈቃዳቸው ወደ አደን፣ ማሬፍ፣ ላህጃና ሳዓዳ እንዲሄዱ መገደዳቸውን በእነዚህ ቦታዎች በአስከፊ ሁኔታ ላይ እንደሚገኙ ድርጅቱ አትቷል። ስደተኞቹ ቫይረሱ እንዳለባቸው በማሰብም መገለልና ጥቃት እየደረሰባቸው እንደሆነ ድርጅቱ ገልጿል።